ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በድንችና በቀስር የተዘጋጀ ለአይነትም የሚሆን ምርጥ ማባያ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የድንቹን እና የቀይስሩ ማባያውን ለመስራት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ ድንች፣ ቀይስር፣ ቃሪያ፣ ጨውና ቁንደ በርበሬ ናቸው። ድንቹን እና ቀይስሩን ቀቅዬ እና ልጬ አዘጋጅቻቸዋለሁ። እንዲሁም ሽንኩርት እና ቃሪያውን፣ ነጭ ሽንኩርቱንም በዚህ መልኩ አዘጋጅቻቸዋለሁ። ድንቹን እና ቀይ ስሩን ፈቅፍቀን ወይም ደቀቅ አድርገን ከትፈን እናዘጋጃቸዋለን። ድንቹን እና ቀይ ስሩን ፈቅፍቀን ወይም ከትፈን ካዘጋጀናቸው በኋላ ሰፋና ጎድጎድ ባለ ቃሌ እናደርጋቸዋለን። ነጭ ሽንኩርቱን ፈቅፍቄ አስገባለሁ። ከፈለግንም ደቀቅ አድርገን ከትፈን መጨመር እንችላለን። ሽንኩርቱን እና ቃሪያውን አስገባለሁ። በመቀጠልም ቁንዶ በርበሬውን፣ ጨውን እና ዘይቱን አስገባና በደንብ እስኪቀላቀሉልኝ ድረስ አዋህዳቸዋለሁ።
ይሄን ይመስላል ለመስራት ቀላልና ለጤና ተስማሚ የሆነ የድንች እና የቀይ ስር ማባያ ወይም ሰላጣ አዘገጃጀት። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።